በኮሮና ወረርሽኝና በወቅታዊ ሁኔታዎች ምክንያት ተዳክሞ የቆየው የአማራ ክልል የቱሪዝም እንቅስቃሴ አንጻራዊ መነቃቃት እየታየበት መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። ዘርፉን ለማሳደግ በመረጃ ገጽታ ግንባታ ሁሉንም ያሳተፈ ቅንጅታዊ ስራ እንደሚያስፈልግ ተገልጿል። አብዮት ከፋለ ተጨማሪ አለው። አማራ ክልል የበርካታ የቱሪስት መዳረሻ ቦታዎች ታሪካዊ፣ ባህላዊና ሃይማኖታዊ ክዋኔዎች መገኛ ነው። በዓለማችን በተከሰተው የኮሮና ወረርሽኝ ምክንያት የቱሪዝሙ ዘርፍ እንዲቀዛቀዝ በማድረጉ በክልሉ ቱሪዝም ላይ ተጽዕኖ አሳድሯል። ከታህሳስ መጨረሻ ጀምሮ በክልሉ የተከበሩ የገና በዓል በላሊበላ፣ ጥምቀት በጎንደርና ሰሜን ሸዋ ምንጃር ሸንኮራም፣ የሰባት ቤት አገው ፈረሰኞች ማህበር፣ የአቡነ መርቆሪዎስ ክብረ በዓል በደቡብ ጎንደር፣ የሰከላ ግሽ አባይና ሌሎችም ሃይማኖታዊና ባህላዊ ይዘት ያላቸው ሁነቶች የክልሉ የቱሪዝም ዘርፍ መነቃቃትን እንደፈጠሩ ባህልና ቱሪዝም ቢሮው ገልጿል። ለውጤቱም ሁነቶችን በሙያ የመደገፍና የማስተዋወቅ ተግባር መከናወኑን ቢሮ ኃላፊው ዶክተር ሙሉቀን አዳነ ገልጸዋል። ባህልና ቱሪዝም ቢሮ እስከ ወረዳ ባለ መዋቅሩ ድረስ በባለሙያዎች ድጋፍ ይደግፋል፣ ተግባራትን ይለያል፣ በተለዩት ተግባራት ላይ አቅዶ ይሰራል፣ እነሱን ይፈጽማል፣ በበጀት ይደግፋል፣ ኢቨንቶቹ እንዲተዋወቁ ያደርጋል። ለምሳሌ ያዊ የፈረሰኞች ማህበርን ወስደህ ብታይ በዚህ አመት ለ81ኛ ጊዜ ነው ያከበሩት። 81ኛ አመቱ ነው ማህበሩ ከተመሰረተ። ግን ለሰባ ምናምን አመት ሲኖር የተዋወቀ አልነበረም። የእኛ መዋቅር ግን ይህን ነገር እንዲተዋወቅ አድርጎታል። በክልሉ ያሉ የቱሪዝም ሀብቶችን በዘመናዊ አሰራርና ቴክኖሎጂ በመታገዝ የማስተዋወቅ ስራ እየተሰራ እንደሆነም ገልጸዋል። ብሮሸሮችን በማዘጋጀት ጋይድ ቡኮችን በማዘጋጀት ዌብሳይት ላይ መረጃዎችን አፕዴት እያደረግን በመልቀቅ የሶሻል ሚዲያዎችን ትዊተር፣ ዩቲዩብ፣ ፌስቡክ፣ ኢንስታግራም እንዲህ አይነት ነገሮችን በመጠቀም የማስተዋወቅ ስራዎች እየተሰሩ ናቸው። እንደውም አሁን ላይ ያለው እንትን ምንድን ነው? የማስተዋወቅ ስራው በክልሉ የባህል ቱሪዝም ቢሮ ብቻ ተይዞ የቆየውን አሁን ከተሞችና የከተማ አስተዳደሮች፣ ዞኖች በየራሳቸው እነኚህን ሚዲያዎች እየተጠቀሙ የአካባቢዎቻቸውን መዳረሻዎች፣ የአካባቢዎቻቸውን ቅርሶች እንዲያስተዋውቁ የማድረግ ሰፊ ስራ ጀምረን እያስተዋወቅን ነው የምንገኘው። በአንዳንድ አካላት የሚሰራጩ ሀሰተኛ መረጃዎች በዘርፉ ላይ ተጽዕኖ ያሳድራሉናም ትክክለኛ መረጃ በማድረስ በገጽታ ግንባታ ሁሉም በቅንጅት እንዲሰራ ቢሮ ኃላፊው ጥሪ አቅርበዋል። በትክክለኛ መረጃ ተመሰረተ ይህን መረጃ ስትሰጥ እነኛ ለግነት የሚጠቀሙት ለሌላ ማነሳሳት አገሪቱን ወደ ቀውስ የገባች አስመስሎ ሰይጣናዊ ስዕል ለመስላት የሚፈልጉትን ሰዎች ራቁታቸው እንዲቀሩ ማድረግ ይቻላል ማለት ነው። ስለዚህ አንድ አካል ብቻ አይደለም ይህን ስራ መስራት ያለበት። መንግስት የራሱን ድርሻ መስራት አለበት። ሚዲያዎች የራሳቸውን ድርሻ መስራት አለባቸው። እንደኛ አይነት ተቋማት ደግሞ በልኩ የራሳቸውን አሳይመንት ወስደው ፕራክቲካል ማድረግ አለባቸው ብዬ አስባለሁ። እና ይህን ስናደርግ የተባለውን ችግር መቅረፍ እንችላለን። ኢትዮጵያ ያለችበትን እውነተኛ ገጽታ ዓለም እንዲያውቅ ማድረግ እንችላለን። ይህን ስናደርግ ደግሞ ወደ ኢትዮጵያ ቅርሶቻችንን፣ ታሪኮቻችንን፣ ባህሎቻችንን ለማድነቅ፣ ለመማር፣ ለመመራመር ከነኚህ ሀሴት ለማግኘት የሚመጡ ቱሪስቶቻችን ያለ ችግር እንዲመጡ እድል እንፈጥራለን ማለት ነው። ከውጭ ጎብኚዎች በተጨማሪ የሀገር ውስጥ ጉብኝት ባህልን ማዳበር ዜጎች ስለ ሀገራቸውና አካባቢያቸው ግንዛቤ እንዲኖራቸው ስለሚያስችል አንዱ የትኩረት አቅጣጫ ተደርጎ እየተሰራ መሆኑም ተጠቁሟል። የከተሞች